ሰላም እንዴት ናችሁ ተከታታዮች? አሁን በዚህ ቪዲዮ የምናየው ኢቨንት ሃንድሊንግ ምንድነው የሚለውን ነው። ኢቨንት ሃንድሊንግ የምንለው አንድ ዩዘር ኢንተርፌስ ከዩዘሩ ጋር ኢንተራክት ሲያደርግ የሆነ አክሽን ይፈጠራል። ያን አክሽን ሃንድል የምናደርግበት ፕሮግራሚንግ ነው ኢቨንት ሃንድሊንግ የምንለው። ባለፈው ከሰራነው ፕሮጀክት እንነሳና እንየው። ባለፈው የሰራናት አንዲት ፍሬም ነበረች። ምን ያላት ነበረች? ፍሬም አለው። ፍሬሙ ላይ ፓኔል አለ። ፓኔል ላይ ደግሞ ቴክስት ፊልድ እና በተን ነበር። በተኑን ክሊክ ሳደርገው ምንም ነገር እየተፈጠረ አልነበረም። እሱን እንየውና ለምንድን ነው ያልተፈጠረው የሚለውን ስናይ፣ ምክንያቱም ኢቨንቱን ሃንድል አላደረኩትም ነበር። ምንም ነገር አይፈጠርም። ምንም የሚፈጠር ነገር የለም። ስለዚህ ይህን ነገር ለማስቀረት ምን ማድረግ አለብኝ ማለት ነው? እዚህ ጋር ክሊክ ሳደርግ የሆነ ነገር መምጣት አለበት አይደል? ለምሳሌ እዚህ ጋር ቴክስት አስገብቼ ኢንተር ስለው ወይ ዳታቤዝ ማስገባት አለበት፣ ሎጊን ከሆነም ሎጊን ማድረግ አለበት። እሱን አክሽን የሚሰራልኝ ነው ኢቨንት ሃንድሊንግ የምለው ነገር የሚጠቅመው እሱን ነገር ሃንድል ለማድረግ ነው ማለት ነው። ኢቨንትስ አር አን ኢምፖርታንት ፓርት ኦፍ ኤኒ ግራፊካል ዩዘር ኢንተርፌስ ፕሮግራም። ኦል ጉድ አፕሊኬሽንስ አር ኢቨንት ድራይቨን። ኢቨንት ድራይቨን ናቸው፣ ምክንያቱም ዩዘሩ ከሲስተሙ ጋር ኢንተራክት ያደርጋል። ያን ኢንተራክሽን ሃንድል ማድረግ አለብን ማለት ነው። When the user interacts with a GUI component, the interaction known as an event drives the program to perform a task. ለምሳሌ ዩዘሩ ክሊክ ሲያደርግበት ኢንተራክሽን አለ። ስለዚህ ያ ኢንተራክሽን ወይም ያ ኢቨንት ፕሮግራሙ የሆነ ነገር እንዲሰራ ማድረግ አለበት። ኮመን ኢቨንት የሚባሉት ምንላቸው? በተን ክሊክ ማድረግ፣ ቴክስት ፊልድ ላይ ታይፕ ስናደርግ፣ ፍሮም ሜኑ አይተም ሴሌክት ስናደርግ፣ ውንዶ ክሎዝ ስናደርግ፣ ሙቭ ዘ ማውዝ፣ ማውዝ ሙቭ ሳደርግ የሆነ ኢቨንት ትሪገር ይደረጋል። ያን ኢቨንት ሃንድል ማድረግ አለብኝ። ዘ ኮድ ዛት ፐርፎርምስ ኤ ታስክ ኢዝ ኢቨንት ሃንድለር ኮድ ይባላል። ኢቨንት ሃንድለር ኮድ ዘ ኦቨርኦል ፕሮሰስ ኢቨንት ሃንድሊንግ ይባላል ማለት ነው። ኮመን ጉ ኢቨንት ታይፕስ ኤንድ ሊስነር ኢንተርፌስ። ኮመን የሚባሉት እና ሊስነር ኢንተርፌስ የሚባሉት እዚህ ጋር የምናያቸው ናቸው። እዚህ ጋር ያሉት እና ሁሉም ኤደብሊውቲም ላይ ስዊንግም ላይ የምንጠቀማቸው ተመሳሳይ ናቸው። ፕላስ አዲሽናል ደግሞ አሉ። ለስዊንግ ብቻ የሚሆኑ ስፔሲፊክ ቱ ስዊንግ ኮምፖነንት የሚሆኑ ኢቨንቶች ደግሞ ጃቫ ኤክስ ዶት ስዊንግ ዶት ኢቨንት ላይ እናገኛቸዋለን፣ እዚህ ፓኬጅ ውስጥ ማለት ነው። ይህ አጠቃላይ ያሉት ኢቨንቶች እነዚህ ናቸው እና ሄራርኪያቸው ይህን ይመስላል። ኢች ኢቨንት ሊስነር ኢንተርፌስ ስፔሲፋይስ ዋን ኦር ሞር ኢቨንት ሃንድሊንግ ሜትድ። ሁሉም ሊስነር ኢንተርፌስ ነው። ሊስነር የምንለው ነገር ኢንተርፌስ ነው። ስለዚህ ሜትድ ዲክሌሬሽን ነው እንጂ ዲቴል የለውም። ያን ሜትድ ግን ኢምፕሊመንት የሚያደርጉትን ኢቨንት ሃንድሊንግ ሜትዶች አሉ። ዋን ኦር ሞር ሜትዶች ናቸው። ለምሳሌ ለበተን ክሊክ ስናደርግ አክሽን ሊስነር ይባላል ኢንተርፌሱ። ኦንሊ አክሽን ፐርፎርመር ሜትድ ነው ያለው እና ሌሎችም አሉ ብዙ ያላቸው። ለምሳሌ ማውዝ ኢቨንት ብዙ ሜትዶች አሉት። እንደዚህ አይነት ኬዞች ላይ አዳፕተር ክላስ ይባላሉ፣ እነሱ እንጠቀማለን። ዊል ሲ ሌተር ወይን አን ኢቨንት ኦከርስ ዘ ጉድ ኮምፖነንት ዊች ዘ ዩዘር ኢንተራክት ኖቲፋይስ ኢትስ ሬጅስተርድ ልን ይሰራል። ኢቨንት ኦከር ሲያደርግ ያ ኮምፖነንት ክሊክ የተደረገው በተን ኦር ሴሌክት የተደረገው ኮምቦ ቦክስ ሬጅስተርድ የተደረገውን ሊስነር ኢንተርፌስ ኖቲፋይ ማድረግ አለበት። በምንድን ነው ኖቲፋይ የሚያደርገው? ሊስነር ሜትዱን ሊስነር ኢቨንት ሃንድሊንግ ሜትዱን ኮል በማድረግ ዩዘር አክሽን እነዚህ ናቸው። ኢቨንት ትሪገር የሚያደርጉ ዩዘር አክሽኖች በተን ክሊክ ማድረግ፣ ቼክቦክስ ክሊክ ማድረግ፣ ራዲዮ በተን፣ ቴክስት ፊልድ ላይ መጻፍ ሊሆን ይችላል፣ ፍሮም ኮምቦ ቦክስ ኒው አይተም ሴሌክት ማድረግ፣ ውድ ኦፕን ክሎዝ ሲሆን ማውዝ ፕረስ ሪሊዝድ ክሊክ ሲደረግ፣ ኬ ሪሊዝድ፣ ኬ ፕረስድ፣ ኬ ታይፕድ፣ እነዚህ ዩዘር አክሽኖች ናቸው። ሶርስ ኦብጀክቶቹ ኮምፖነንቶቹ እነዚህ ናቸው። ኢቨንት ታይፑ ደግሞ በተን ክሊክ ሲደረግ አክሽን ኢቨንት የሚባለው ጀነሬት የሚደረገው ታይፕ ኦፍ ኢቨንት፣ ቼክቦክስ ክሊክ ሲናደርግ ደግሞ አይተም ኢቨንት የሚባል አለ፣ ፕላስ አክሽን ኢቨንት፣ ሁለቱ ኢቨንቱ ጀነሬት ይደረጋሉ። እንደምንፈልገው መልኩ ሃንድል እናደርጋለን ማለት ነው። ይህ ለሁሉም ይሆናል። አክሽን ኢቨንት፣ አክሽን ሊስነር፣ አክሽን ፐርፎርም። ይህኛው ደግሞ ኢቨንት ክላሱ እዚህ ጋር ኢቨንት ታይፕ ማለት ነው። አክሽን ኢቨንት ነበር የበተን። ያን አክሽን ኢቨንት ሊስነር ኢንተርፌስ ማለት ነው አክሽን ሊስነር ነው። ሜትዱ ደግሞ አክሽን ፐርፎርም ኦንሊ ዋን ሜትድ ነው ያለው። አይተም ኢቨንት፣ አይተም ሊስነር፣
listener ነው interface welcome listener ነው method item state changed and method ነው window event window listener ይባላል interface እነዚህ methodዎች ናቸው implement የሚያደርጉት የተለያዩ methods ብዙ methodዎች ናቸው እነዚህ እየራሳቸው implementation አላቸው እሱን እንት ለማለት adapter ተጠቅማለን window adapter mouse event key event ብዙ ብዙ ሜትር ነው ያላቸው እነዚህ ብዙ ሜትር ያላቸው ኢምፕሊመንቴሽናቸው ስለሚለያይ አዳፕተር እንጠቀማለን አዳፕተር ክላስ እንደናቸው many event listener interface contain multiple methods ብዙ ቹ listener interfaces like what and listener mouse listener key listener እና window listener ሌሎችም አሉ multiple methods አሏቸው ያን listener implement የሚያደርጉ ማለት ነው an adapter class implements an interface and provides default implementation እንደና አዳፕተር ክላስ የሚባሉት ኢንተርፌሱን ኢምፕሊመንት የሚያደርጉት ክላሶች ናቸው ፎር ኢች ሜተድ ኢን ዘ ኢንተርፌስ ሁሉንም ሜተዶች ባዶ ነው ምክንያቱም ምንም አይነት ኢምፕሊመንቴሽን ስለሌላቸው የኢንተርፌስ ሜተዶች አብስትራክት ሜተድ ናቸው ስለዚህ እነሱ ሜተዶች ኢምፕሊመንት የሚያደርጉት አብስትራክት ክላስ ነው ሶሪ አዳፕተር ክላስ ይባላሉ ዲስ ነው አዳፕተር ፎር አ በተን ክሊክ ኢቨንት በተን ክሊክ ኢቨንት አክሽን ኢቨንት ነው generate የሚያደርገው ያ action event ደግሞ and only one method ነው ያለው action performer method ስለዚህ adapter አያስፈልግም ለሌላም ለምሳሌ item event በመንደን item event radio button checkbox item event radio button checkbox እና j combo box እነዚህ generate የሚያደርጉትን event type ነው ለሱ adapter አያስፈልግም ምክንያቱም and method ስለላለው implementation method እሱ ብቻ ስለሆነ adapter አንጠቀም እዚህ ጋር item state changed የሚል አንድ method ብቻ ነው ስለዚህ adapter አንጠቀም ሌሎቹ ግን adapter እንጠቀማለን adapterዎች እና classዎች እነዚህ ናቸው adapter classዎች እና interfaces component adapter component listener key adapter key listener mouse adapter ማለት mouse listener mouse motion adapter mouse motion listener window adapter window listener አሁንኛ key adapter እና mouse adapter እናያለን implementationአቸው እንደዚህ ነው action event implementation እዚህ ጋር ኮምፖነንቱ አለ ኮምፖነንቱ add action listener method እንጠቀማለን እዚህ ጋር new action listener እዚህ ጋር new action listener ነው የምንለው ዘ action performer method አለ እዚህ ጋር handling ኮዳችን አለ ማለት ነው ሌላ mouse event ለምሳሌ mouse click ሲደረግ እዚህ ላይ ደግሞ add mouse listener የሚባለውን method እንጠቀምና ኮምፖነንቱ አለ እዚህ ጋር add mouse listener እዚህኛው ላይ adapter ነው የምንጠቀመው ምክንያቱም mouse listener ብዙ methodዎች አሉት implementation methodዎች mouse click mouse press ምናምን የሚባለው ማለት mouse release mouse press እነዚህ ስላሉ mouse adapter ነው የምንጠቀመው እዚህ ጋር ዘን handling code እዚህ ጋር ይገባል ማለት ነው key pressed implementation key pressed key typed key release የነዚህ implementation ተመሳሳይ ነው እዚህ ጋር የምጠቀመው key adapter ምክንያቱም ለምንድነው key listener ብዙ እንትኖች አሉ ብዙ implementation methods አሉ ስለዚህ adapter መጠቀም አለብኝ key adapter እጠቀማለሁ ማለት ነው ዘን handling code እዚህ ጋር እንጽፈው code እጽፋለሁ ማለት ነው በሱ መልኩ እሰራለሁ thank you you can learn everything practically practically ኒጋ አሁን እናያለን ማለት ነው እነዚህ ነገሮች ከምን ልጀምር እዚህ ላይ ይሄን በተን ክሊክ ሲያደርግ የሆነ ነገር መፈጠር አለበት ፕላስ እዚህኛው ላይ ሲጽፍ የሆነ ነገር ቢያሳይ key event ይባላል እዚህ ያሳያችኋለሁ ሌላ mouse event ደግሞ እዚህ ላይ mouse click ሲያደርግ የሆነ ነገር መፈጠር አለበት እሱን አሳያችኋለሁ ሶስቱ event handling እና project ላይ ልሂድ ከባለፈው ከሰራው ይህ ነው እዚህ ጋር ባለፈው እየሰራናት ፍሬም አት ጂዲ ነው የምትባለው አራን አሁን ክሊክ አድርጎ ነቲንግ ይሳብ ስለዚህ ይህን ነገር ሃንድል ማድረግ አለብኝ እንዴት ክሊክ ምን የምትለውን በተን ክሊክ ሳደርግ ፖፕ አፕ ያደርግ ክሊክ አድርገኛል የሚል ሜሴጅ ያሳይ ስለዚህ ኮምፖነንቱን አድ አድርግ የኮምፖነንቱ ስም የበተን ነው አይደል የበተኑ ስም btn ነው btn ቦት የምጠቀመው ሜትር ምንድነው አድ አክሽን ሊስነር አድ አክሽን ሊስነር ኒው አክሽን ሊስነር አክሽን ሊስነር ምክንያቱም እዚህ ጋር ለምንድነው አክሽን ሊስነር የተጠቀምኩት ለምንድነው አዳፕተር ያስፈልገው ይህ
Okay. Then public void action performed. ምክንያቱም የአክሽን ሊስነር ኢምፕሊመንቴሽን ሜትዱ አክሽን ፐርፎርመንስ ነው። ሶሪ ቮይድ ደን አክሽን ፐርፎርመንስ ደግሞ አክሽን ኢቨንት ነው ማለት ነው። አክሽን ኢቨንት ኢ ሃንድሊንግ ኮድ እዚህ ጋር ሃንድሊንግ ኮድ ምንለው ይህ ነገር ምን ያደርግ የሚለው ነገር እንሰራበት ነው። ይህ አክሽን ፐርፎርም ሲደረግ ምን ይስራ ይህ ፕሮግራም። ስለዚህ የሆነ ቴክስት ያሳይ ጀ ኦፕሽን ፔን ኮድ ሾ ሜሴጅ ዲያሎግ ናል ዩ ሃቭ ክሊክድ ሚ በላይ ዩ ሃቭ clicked me አሁን ረን አድርገው ይሄኛው ለዝገበ ፍቱ አዲስ ነው ረን አድርገው ረን ፋይል አሁን ያየሁት ምንድነው ያሳየዋችሁ አክሽን ፐርፎርም ሜተድ በተን ክሊክ ሲደረግ ምን ያደርግ የሚለው አንድ ለምን ያደርግበት ነው ክሊክ ሳደርገው ማፍ ክሊክድ ሚ የሚል መጣልኝ ማለት ነው። የቅድሙ ምንም አይነት ፊድባክ የለውም። አሁን ግን ፊድባክ አለው ይሃብ ክሊክድ ሚ ያለኝ ማለት ነው። ይህ አክሽን ሊስነር ያለው ኢንተርፌስ ይህን ነገር ነው የሚሰራልኝ ማለት ነው። አሁን ደግሞ ማውዝ ክሊክ ኢቨንት ማውዝ ክሊክ ኢቨንት ነን እዚህ ጋር አሁን እዚህ ቴክስት ፊልድ ላይ ክሊክ ሳደርግ ማውዝ ክሊክ እያደረግኩ ነው አይደለ? ይህን ክሊክ የማደርገውን ሃንድል ላደርገው። ስለዚህ ምንድነው የማደርገው የእሱ ኢምፕሊመንቴሽን ደግሞ ይቺ ኮምፖነንት ምንድናት? ይቺ ኮምፖነንት ቴክስት ፊልድ ናት። ቴክስት ኤፍ ፒል ናት ማለት ነው። ኮምፖነንቱ ቴክስት ኤፍ ዶት ምንድነው ማስገባው ደግሞ አድ ማውዝ ሊስነር ነው። እዚህ ጋር ማውዝ ሊስነር ምክንያቱ ማውዝ ክሊክ ኢቨንት ነው እንትን ያልኩት የፈለኩት እዚህ ነው ላይ ኒው ማውዝ ኒው ማውዝ አድራጎት ማውዝ አዳፕተር ማውዝ አዳፕተር ሜቶዱ ምንድነው? ማውዝ ክሊክድ ሜቶድ ፐብሊክ ቮይድ ማውዝ ክሊክድ ይህ ፐርፎርም ኢምፕሊመንቴሽን ሜቶዱ ነው። እዚህ ጋር ማውዝ ኢቨንት ነው የሚወስደው ፓራሜትር ማውዝ ኢቨንት ኢ እዚህኛው ላይ ሃንድሊንግ ኮድ ማለት ነው። ሃንድሊንግ ኮድ ደግሞ እዚህኛው ላይ ምን እንዳደርገው ይህ ክሊክ ሳደርግ ምን ይባላል ዩ ላይክ ዩ ጆብ ሻምፒዮን የሆነ ፖፕአፕ የሚያደርግ ሜሴጅ ማለት ነው። ዩ ሃቭ ክሊክድ ኢንሳይድ ዘ ቴክስት ፊልድ የሚል ሜሴጅ ያሳየኝ ማለት ነው። ራን አድርገው አሁን ክሊክ ሳደርግ ያ ክሊክ ኢንሳይድ ቴክስት ፊልድ አለ የሚል ሜሴጅ መጣልኝ ማለት ነው። ቅድም ምንም ነገር የለም ነበር። አሁን ክሊክ ሳደርግ ኢስ ይመጣል ይሄ ነገር ማለት ነው። ሌላ ኪፕረስድንም እንዴ ኪፕረስድ ደግሞ ምንላ እዚህ ጋር ገብቼ ስጽፋ ምን ነገር እየመጣ አይደለም ማለት ቀጥታ ይጽፋል፣ ግን የሆነ ፊድባክ እንዲያሳይ እንዴት ነው አንድ ልናደርገው? አሁንም ቴክስት ፊልድ ናት ኮምፖነንቷ። ቴክስት ኤፍ ዶት ኪፕረስድ ከሆነ ደግሞ አድ ኪ ሊስነር ሊስነር የሚወስደው ደግሞ አዳፕተር ፓራሜትር ሁሉ ኪ አዳፕተር እሺ። ሜትዱ ደግሞ ኪፕረስድ ሲሆን ከሆነ የፈለግኩት ፐብሊክ ቮይድ ኪፕረስድ ኦር ኪ ታይፕድ ማለት እንችላለን። እዚኛው የሚወስደው ምንድነው ኪ ኢቨንት ነው የሚወስደው ፓራሜትሩ ኢቨንት ነው። ይህ
እዚህ ውስጥ ላይ ሃንድሊንግ ኮዱን እጽፋለሁ ማለት ነው። ሃንድሊንግ ኮዱ ለምሳሌ ይሄን ራሱን ይሁንና ኮፒ ምን ይበላል? you typed take you typed inside text field field ምን መሰጃ ሳይ አሁን ምራል አድርገው ይሄኛው እዚህ ጋር type ሳደር press አድር you have clicked no sorry click no type ሳደር you have typed inside you type inside text field ሚል ሜሴጅ መጣን ታያያላችሁ። አሁን ሌላ ሲጨምር ታይፕ ኢንሳይድ ቴክስት ፊልድ፣ ሌላም ሲጨምር ታይፕ ኢንሳይድ ቴክስት ፊልድ እንደዚህ ያለ ያሳየኛል ማለት ነው። ማውዝ ሊስነር፣ ኪ ሊስነር እና አክቹሊ ሊስነር የሚባለው ኮምቦ ቦክስንም አንዴ ባሳያችሁ። እንግዲህ ከኮምቦ ቦክስ አይተም ሴሌክት ሲያደርግ ምንድነው ስቴት አይተም ስቴት ቼንጅድ የሚባለው ሜቶድን ማለት ነው ማሳያችሁ። አንድ ኮምቦ ቦክስ አድ አድርግ J combo box capital B not CB level is equals to new J combo box ziga and string array create ladderk string የአሬውስን ኤ ለበላ ደን እዚህ ጋ ቫሊዎቹ የመጀመሪያው ጃፋ ጉድ ኮማ ሁለተኛው ጄዲቢሲ ሶስተኛው ሰርቭሌት ይሁን ዘን እዚህኛው ጋር ኮንስትራክተር ላይ ኤንስ ጨምርለት ኮምቦ ቦክስ እነዚህ አይተሞች ኖሩ ታማር ነው አራት አማራጮች ዘን ይሄን ኮምቦ ቦክስ ወደ ፓኔሉ አድ አድርገው ወደ ፓኔሉ አድ አድርገው ፓኔል አድ ሲቪ አሁን ደግሞ አድርጌ ላሳያችሁ ኮምቦ ቦክስ ጨምረን ፓኔሉ ላይ ይሄው አሁን አይተም ሴሌክት ያደርኩ ነው ጃቫ ጉድ ሴሌክት አደረኩ ጄዲቢ ሴሌክት አደረኩ ሰርቭሌት ሰሌክት አደረኩ። ይሄን ሰሌክት ሳደርግ ምንድነው አይተም ኢቨንት የሚባለው ኢቨንት ኦከር ያደርጋል ማለት ነው። ስለዚህ ያን ኢቨንት ሃንድል ማደርግበት አይተም ሊስነር የሚባለውን ኢንተርፌስ ተጠቀማለሁ። ሜቶድ አይተም ስቴት ቼንጅድ የሚባለው ሜቶድ እንዴት ኢምፕሊመንት እንደሚደረግ ላሳያችሁ። ኮምፖነንቱ ላይ ነው አድ ማደርገው አይደል? ሲቪ ነው ኮምፖነንቱ። እዚህ ላይ ሲቪ ዶት አድ አይተም ሊስነር አይተም ሊስነር ምንድነው አዳፕተር ተጠቀማን አይጠቀም ኖ አይጠቀም ምክንያቱም አይተም ሊስነር ኦንሊ ዋን ሜቶድ ነው ያለው ምንድነው ሜቶዱ አይተም ስቴት ቼንጅ ሜቶድ እሺ አረ አይተም ሊስነር እዚህ ጋር ኒው ቢኤ ምንድነው አይተም ሊስነር አይተም ሊስነር ደን ፐብሊክ ቮይድ አይተም ስቴት ቼንጅ አይተም ስቴት ቼንጅድ ምንድነው የሚወስደው አይተም ኢቨንት ፓራሜትሩ ማለት ነው። ኢ እሺ ሃንድሊንግ ኮዱ ጽፋለሁ እዚህ ምን ይሆን ዩ ሃቭ ሴሌክትድ ብሎ ሴሌክት ያደረኩት አይተም እንዲያሳይ ማለት ነው። ዩ ሃቭ ሴሌክትድ ሴሌክትድ ይልና ሰሌክት ያደረኩት ያደረኩትን አይተም ለማግኘት ኮምፖነንቱን እጠቀማለሁ ዶት ጌት ሰሌክትድ አይተም ጌት ሰሌክትድ አይተም ይባል እንትን አለ ዘን እሱን ወደ ስትሪንግ ይቀይርልኝ ቱ ስትሪንግ ዘን እሱን ዲስፕላይ ያደርግልኛል ማለት ነው። አሁን አለ አድርጌ ላሳያችሁ ረን ፋይል JDBC smart you have selected JDBC okay ሌላም ስማርት ደግሞ አሳየው ሰርቭሌት you have selected ሰርቭሌት ይያለ በዚህ መልኩ
handle አደርጋለሁ ማለት ነው። እዚህ ጋር item state changed እና action performer method የምጠቀም ሲሆን እንድነው adapter አልጠቀም ማለት ነው። action listener እና item listener adapter አልጠቀም እነዚህ ነው የምጠቀም ማለት ነው። event handling ግን ይመስላል። thank you ተከታተሉኝ። አሁንም ጥያቄዎቻችሁን ኮሜንት አድርጉልኝ።